Hey there. Subscribe to my channel. And also press this bell icon. So you never miss any new updates, cause whenever we upload new video you will get a notification on your... ወራህመቱላሂ ወበረካቱ ውድና የተከበራችሁ የያያ ሆፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ ይላሉ ማለት ነው። ዛሬ የሆነ አዲስ ነገር ይዤ መጥቻለሁ ማለት ነው። ሰሞኑን የሆነ ቪዲዮ እየሰራው ነበርኩት ማለት ነው። ሱፐርማርኬት ውጭ ምናምን ማለት ነው እየሰራው ነበር። እንደ ፕራንክ የተለያየ ሰዎች ላይ እየሰራው ስለሆነ ማለት ነው። ዛሬም ደግሞ እንደዛም የተለመደ ማለት ነው። ይሄንን ፕራንኮች ቀርጼ ከጨረስኩት በኋላ ነው ለእናንተ የሚያቀርቡ ማለት ነው። ዛሬ ደግሞ የሆነ ልጅቷም ጠርቻለሁ ከሱ ጋር አፖይንትመንት አርጋለሁ ማለት ነው። ለሱፐርማርኬት ውስጥ ጠርቼ ሌባንሽ እዚህ ልብስ ገዝተሽ ሳትከፍል ወጥሻል ምናምን ብዬ ማለት ነው ከአረቦች ጋር ተስማምቼ። አዲስ ልጅ ናት፣ በፍጹም ዩቱብ ላይ ታይቶ አታውቅም ማለት ነው። ምንም አታውቅም ስለ ዩቱብ ምናምን። ምን እንደምትል አብሮ እናያለን ማለት ነው። እስከ መጨረሻ ከኛ ጋር ሆኖ እንላለን። አሁን ቀጥታ እኔ ወደ ሱፐርማርኬት እሷም ደውዬ እየመጣች ነው ማለት ነው። እስከ መጨረሻ ከኛ ጋር ሆኖ እንላለን ማለት ነው። በነገራችን ላይ ዲቲ አንድ ፕራንክ የተለያየ ሰዎች ላይ ማስራት ይቻላል ምናምን። የኛ ልጆች ማስራት እንደዚህ አልለመዱም እንጂ በአረቦች በፈረንጆቹ ምናምን ይሄ እንደዚህ አይነት እየተለመደ ነው። ለምሳሌ አንድ ፕራንክ ለምሳሌ ዛሬ ልጅ ተከሰረ፣ ዛሬ አይለቀም፣ ቆይቼ ሌላ ልጆች ጋር ሰርቼ ካለቀ በኋላ ነው ዩቲዩብ ላይ ማለቀ ከጀመርኩት። ማስራቱ ሌላ ሐሳብ ነው እንጂ የሐሳብ አይሆንም ማለት ነው በፍጹም። ለምንድን ነው ሰው ያያል ማለት ነው። እንደዛ ነው ማለት ነው። እስከ መጨረሻ ከኛ ጋር ሆኖ እንላለን። ይሄንን ቪዲዮ ጨርሰን ነው ለእናንተ የምንለቀው እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትላንትና እዚህ መጣችሁና ልብስ ከገዛችሁ በኋላ ሳትከፍላችሁ ወጣችሁ። ትላንትና መጣችሁና ልብሱ ሳትከፍላችሁ አንዱ በጣም አጭር የሆነች ሴት ምናምን እኔ ረጅም ጓደኛ አይደለም ዋህ ጠዊል ዋህ ቀሰር ዳሚ አንቺ ለምንና አትቅል እኮ አይደለም ምንና ተስረዳ አንቺ እሺ ያውራው ልጅ ያውራው ነገር አረብኛ ተሰማም ብለህ አንተ ነው ለቀደል አንተ ምን አትምኝ ማ አንተ እኔ ምን ለምንድን ነው አንቺ ማምን አና ዳጋ ሌባኒ አ ያቺ ልጅ ማስረዳት አቀጥና ምን አትጠይ እኔ ነው ትናንትና አልመጣችም ምናምን እያ ትናንትና እያሉ ትናንትና እኔ ከቤት አልወጣሁም። ቤት ነው ትናንት ዝናብ እየጣለ ነበር። እኔ አልመጣሁም፣ የመጣሁት ከአንድ ወር በፊት ነው። ከኢራቅ
ممكن نفسان هذا في اثنين واحد طويل واحد قصير انا اشوف امس انا اجيب له ملابس انا بنفسي ودي اختار واحد من هذا واحد من هذا وانا اجيب ايوه وقال اشتري واحد كبير جيب هو نفر عندي واحد طويل واحد قصير يا اخي كاميرا يا اخي وصلوا منا كنتوا وصلوا منا بيزو وصلونا موجود كاميرات موجود انا عندي كاميرا عليه فوتو يا اخي انا وصلت انت من اين سجد لي انت راجع ابني አንቺ እዚህ ምገባ በሌብነት ነው እንዴ? ሌብነት ነው እናንተ ያዛችሁ? አንተ ለምን ትሰድበኛለህ እኮ? እኔ መጀመሪያ ሌባ ነኝ ስስቀኛለሁ ወይ? እሱ ገና ያለህ ገና ለገና እሱ ያለህን ተረድተህ አንተ ለኔ ትሰድበኛለህ? እኔ መጀመሪያ አንቺ ሌባ ማው አንቺ ለኔ ትሰድበኛለህ? አንቺ ሌባ ማው ነው ቢያቅኔ አልመጣም ነበር ከአንቺ ጋር። እኔ ሌባ አይደለሁም። ምን ነህ አንተ ምትቆጣኝ? አሁን አሁን ፖሊስ ጥራቶ ይያለው። ለምንድን ነው እኔ ምትቆጣኝ? አንተ ስለምትቆጣ ለማንኛውም እንዳትለክ ፍራንክ ያረክ ነው ይሄ ካሜራ አሁን ይቅርታ አርግልኝ። አሁን እስቲ እስቲ ፊትሽን እንባሽን ማያ አያ ለይት አለክሳለ አያ አሁን ይቅርታ አርግ እስቲ ይቅርታ ላርግልህ። መጀመሪያ ለምን አንተ መጀመሪያ ለምን አትናገርም? እንደዚህ አይደል ለምን ትቀልዳለህ? ሲጀመር ፕራንክ አይናገርም። ስማ ፕራንክ አይናገርም። ይቅርታ አርግልኝ። አሁን ይቅርታ ላርግልህ። አሁን ይቅርታ አንተ ሲጀመር ጤነኛና እኛ ላይ እንደመጀመረ እስቲ እስቲ ይቅርታ አርግልኝ ቶሎ በል። አያ ለምን ታለክሳለህ? ይቅርታ አላደርግልህም። ወላሂ አይ ሄ ሄ ይቅርታ አርግልኝ። አላደርግልህም። መጀመሪያ አንተ ለምን በሰው ፊት አዋረድከኝ? እኔ ሌባ ነኝ? ወራህመቱላሂ ወበረካቱ። ውድና የተከበራችሁ ያያ ሆፕ ቤተሰቦች ሁላችሁም እንዴት ናችሁ? ሰላም ናችሁ? ይላለው የዛሬ ፕራንክ ይሄንን መስላን ማለት ትንሽ ልጅ ተተናደዋል። ትንሽ ቆይቼ ንዴቱ እንደምጠፋ አረጋለሁ ኢንሻአላህ። ይሄ ፕራንኩ ከተመቻችሁ ላይክ አርጉ ይላለው። ካልተመቻችሁ ደግሞ እስቲ እናንተ ሐሳብ በኮሜንት አስቀምጡልኝ እንላለን። ይሄንን ትልቅ ሞል ውስጥ ነው ይሄንን እየሰራን ማለት ነው። መርከዘል አዛኒ ይባላል። እዚ ውስጥ ነው ብዙ ልብስ እዚ ያለ። እዚህ መጣችሁ ልብስ ምናምን ማግዛት ትችላላችሁ ማለት ነው። በጣም የልጆች የትልቅ ሰዎች የህፃናቶች ምናምን ልብሶች ናቸው እዚህ የሚገኙ። ይሄ በጣም ርካሽ
ርካሽ ነው ልብሱ እዚህ ማለት ነው ኳሊቲው ነው የጠበቀ ልብሱ ነው እዚህ የሚገኘው እሄንን ይመስላል እሄንን ቪዲዮ የወደዳችሁን ላይክ አርጉላለሁ ሰላም አለይኩም